ጤና ይስጥልኝ ተመልካቾቻችን የሰዓቱ ዜናዎች ደርሷል። ዜናዎቹ ወደ እናንተ ከመሳለፋችን በፊት ዋናዎቹን እንጠቁማችሁ። በፌደራል መንግስትና በህዋት መካከል አስቸኳይ ጉዳዮችን ለመፍታት የፖለቲካ ውይይት እንደሚያስፈልግ የሰላም ስምምነቱ ተቆጣጣሪ ኮሚቴ ገልጿል። በዝርዝር እናያለን። የ2014 ዓመት የብሔራዊ ፈተና ኩረጃን ከመስቀረት አንጻር መልካም ጅማሮ ቢሆንም እንደ ሀገር የተደራሽነት ስፋቱ አነስተኛ መሆኑ ተጠቁሟል። የተለያዩ የትምህርት ባለድርሻ አካላትን አነጋግረናል። በኢትዮጵያ ራስን ለማጥፋት ገፊ ከሆኑ ምክንያቶች አንደኛው የፖለቲካው ሁናቴ መሆኑ ተመላክቷል። የስነ ልቦና ባለሙያዎች ራስን የማጥፋት መንስኤና መፍትሄዎቻቸውን ያመላከቱበትን ዘገባ ይዘናል። በኢትዮጵያ የሚከሰቱ አለመረጋጋቶች የንግድ ስርዓቱን እየፈተኑት ነው ተብሏል። በቢዝነስና መጣኔ ሀብት ዘገባችን ይዘናል። እስራኤል በጋዛ በፈጸመችው የአየር ጥቃት ሰላማዊ ሰዎች ሳይገደሉ እንዳልቀሩ የፍልስጤም ቀይ ጨረቃ አስታውቋል። በዝርዝር የምንመለከተው ዓለም አቀፋዊ ዜናችን ነው። ተመልካቾቻችን እነኚህንና ሌሎች ሀገር ውስጥና የውጭ ዜናዎችን ይዘናል። እኔ ተድባበ ማርያም አዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ሁኑ። በፌደራል መንግስትና በህዋት መካከል አስቸኳይ ጉዳዮችን ለመፍታት የፖለቲካ ውይይት እንደሚያስፈልግ የሰላም ስምምነቱ ተቆጣጣሪ ኮሚቴ ገልጿል። የሰላም ስምምነቱን የሚቆጣጠረው የአፍሪካ ህብረት ጥምር ኮሚቴ ጦርነቱ ቆሞ በፕሪቶሪያ የሰላም ስምምነት ከተፈረመ በኋላ ለመጀመሪያ ጊዜ መገናኘታቸውን ዲፌንስ ዌብ ዘግቧል። ኮሚቴው የሰብአዊ ድጋፎችንና የመሰረታዊ አገልግሎቶችን ወደ ነበሩበት በፍጥነት እንዲመለሱ ጥሪ አቀርቧል። በሁለቱ መካከለ ያሉትን አስቸኳይ ጉዳዮችን ለመፍታት የፖለቲካ ውይይት እንደሚያስፈልግም ተገልጿል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአንድ ሳምንት ልዩነት ለሁለተኛ ጊዜ ስለ ሰሜን ኢትዮጵያ ጦርነት አስተያየታቸውን ሰጥተዋል። ባለፈው ሳምንት በኬንያ ናይሮቢ ከፕሬዝዳንት ዊሊያም ሩቶ ጋር በጋራ መግለጫ የሰጡት ኢሳያስ ከሰሞኑ ደግሞ መንግስታቸው ከሚቆጣጠረው የቴሌቪዥን ጣቢያ ጋር ቃለ ምልልስን አድርገዋል። በዚሁ ቆይታቸው ለሰሜን ኢትዮጵያ ጦርነት ቀስቃሽ አሜሪካ ናት፣ የሰላም ስምምነቱ ባለቤትም ራሷ ዋሽንግተን ናት ሲሉ ተደምጠዋል። ጽዮን ታደሰ። በፌደራሉ መንግስትና በህዋት መካከል ለሁለት ዓመታት ሲካሄድ የቆየው ደም አፋሳሽ ጦርነት በፕሪቶሪያው የሰላም ስምምነት መሰረት ከቆመ 3 ወራትን ተሻግሯል። ስምምነቱን ተከትሎም የስምምነቱ ተፈጻሚነት የሚከታተልና የሚቆጣጠር የአፍሪካ ህብረት ጥምር ኮሚቴ ተቋቁሟል። ኮሚቴው ጦርነቱ ከቆመ በኋላ ለመጀመሪያ ጊዜ መገናኘታቸውን አፍሪካን ዌብ ዘግቧል። በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና የደህንነት ኮሚሽነር አምባሳደር ባንኮሌ አዲዮ የተመራ የጋራ ኮሚቴው በግጭት ውስጥ ያሉ አካላትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ተወካዮችን ያካተተ ነው ተብሎለታል። ኮሚቴው የሰላም ስምምነቱን አተገባበርና በሁለቱ አካላት ዘንድ ያለውን ተገዥነት መመልከቱን ተናግሯል። ኮሚቴው በጠቅላይ ሚኒስትሩ የታዩ ያላቸውን ቁርጠኝነቶች አመስግኖ በሁለቱ አካላት መካከል የተደረገው የሰላም ስምምነት በተለይም እንደ ባንክ፣ ቴሌኮሙኒኬሽን፣ ሕክምናና ሰብአዊ ድጋፍ ያሉ አስፈላጊ አገልግሎቶችን ጨምሮ የየብስና የመንገድ ትራንስፖርት ተደራሽነት እንዲሁም የትምህርት ተቋማት በፍጥነት እንዲከፈቱ ጥሪ አቅርቧል። በተጨማሪም በስምምነቱ ላይ የተገለጹትን ትጥቅ የማስፈታት የመበተንና መልሶ ማቋቋም እንዲያጠናክሩ ጠይቆ አስቸኳይ ጉዳዮችን ለመፍታትም የፖለቲካ ውይይት እንደሚያስፈልግ ገልጿል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአንድ ሳምንት ልዩነት ውስጥ ለሁለተኛ ጊዜ በመገናኛ ብዙሀን ስለ ሰሜን ኢትዮጵያ ጦርነት አስተያየታቸውን ሰጥተዋል። ባለፈው ሳምንት በኬንያ ናይሮቢ ከዊሊያም ሩቶ ጋር ሆኖ በሰጡት የጋራ መግለጫ በሰብአዊ መብቶች ጥሰት የሚወነጀለው ጦራቸውን ተከላክለዋል። ቅዠት ነው ሲሉም ክሱን አስተባብለዋል። የካቲት 5 ቀን 2015 ዓ.ም በመንግስታቸው ቁጥጥር ስር ባለው የቴሌቪዥን ጣቢያ በሰጡት ቃለ ምልልስ ምንም እንኳን ጦሩ ፈጽሞታል ስለሚባለው የመብቶች ጥሰት ማብራሪያ ባይሰጡም አሜሪካን ሲወነጅሉ ተስተውሏል። ኢሳያስ ዋሽንግተን በአዲስ አበባና አስመራ መካከል ሰላም እንዲኖር አትፈልግም ሲሉ ከሰዋታል። ጦርነቱ የተጀመረው በህወሓት ሀሳብና ፍላጎት ነው ብዬ አላምንም። ለጦርነቱ መፈጠር ምክንያቱ የዋሽንግተን ሀሳብና ፍላጎት ነው። ዋሽንግተን በኢትዮጵያና ኤርትራ መካከል ሰላም እንዲኖር አትፈልግም። ለዚህ ደግሞ ህወሓትን እንደ መሳሪያ ትጠቀምበታለች። አክለውም በፌዴራሉ መንግስትና በህወሓት መካከል የተደረሰው የሰላም ስምምነት ህወሓትን ለማትረፍ ሲባል በአሜሪካ በጥድፊያ የተደረገ ነው ሲሉ ተደምጠዋል። ዋሽንግተን ጃንዳ ሁሉ ወዲያቱ የዋሽንግተን አጀንዳ ከገቡበት ገደል አስወጥቶ የሌሎች አጀንዳዎቻቸው ማስፈጸሚያ ማድረግ ነው። የሰላም ስምምነት የተባለውም በአፍሪካ ህብረት የተደረገ የተባለው ሽፋን ነው። እኛ የሰላም ስምምነቱን አንቃወምም።
نگر گن یه سمت منت سندو واشنگتن آلکو لام فرم نو نسوجاری متا. یه ارتباط اور به فدرالو منگست نه به هوت مکاکل لوله تمتات به تکایدات اورنت مسافت فی توقل. یه تواب برود منگستات رجت یه سوای مبتوش کفتن یا کمیشنر نه یه توپ یه سوای مبتوش کمیشین اسمکو به گاراد رگو تال بالوت مرمرا یه ارتباط اور کفتن یه سوای مبتوش تسات مفت زمانی فدر گال. اورو به تلیم باکسوم زیان متهای کبر بال ل ماکبری تگنجو به متو چمی کوتارو ممنانن باست کاکی هنی تاجر لال به میلی وند جلال. با امارات کل بواجم رازونی میگنیو تفنگ آتش، بکید گاف ایه تدرج لاتچو عالم هنو تجلزل. بازونو بد اونت مکنیت کبیت نبرت آتچو کسل سعبات شیبلای تفنگ آتش، با عرض متعلیات آبی آتشوس اندمیگنیو یه عدگاس گات سرام مرر کمیشن مجب وست نام است با برای صفت بیت استاوقل. یه صفت بیتو حلفی مهرت ملکو ل رپورتر آتشن فراول حیلو اندرگرود نزیو تفنگ آتش بکید گاف ایه تدرج لاتچو عیدلم. متعلقی واردان نه باورگلی واردان. کان سادرس هکبابی اچون از اول موت آتون کسرزی تنیشی ولی میونه تفنگاوش برات متلایا آبیانه میگنید بودار باس منتشی تفنگاوش دمو به هست کومینیتی ویم بزی بکتماو بوگن ببیت سفت تگتو اتگالی سلسا سواتشی زر ایمتو سلسا این تفنگاوش یگنیان آن لیر لبتون یتا گدی مسارتاوی لگوتو چون مسارتا درگن سننی قدم سیل من گفتم به رجید رجید و چی میره بر روی تدرکش سنتو بنا بر ولک اگر واتیلم کزی کدم به تلاعیو یا به قدر قط مهابرات یه میت در رگود گفتش ملوبه ملوبه مقدارت آچون نه که من گفت به کلیه میت در رگود گف بکی بالام هنو تفنگایش لکفتن یه چگر ایه تقلت اونام تبلوال به رجید رجید فش به کلی کاری نبر رود گف اون ماست اکورت ولی نه اکومال یه با مقرره مکنیت رو ونالی کفی علایت تلاشو این مسیرت ادیگم که سامنت بسیت دنیام به لمادیم چون فیلمی کردن اولیم دکرو یه که مسکن دلچیت یه تو سندیگا فرقالو ده عربشام از مرتو اکوالیم یه میتوان اگه چند بکش کنیم کفیا اگزوان که ولت مورد کام تلاشیم بچن بچه باست کمیتی ویالو تفنگه ایگن است که اندرس من ماینت دیگه فلت درگلیت اتکالا یه سوایی دیگه اگر وقت کترات هم دزی چی درست نمیکنیت معلوم آشام یهند بمیاز یه ایتالیا ادغاسگات آمرار کمیشن یه حزب گنجینت دایرکترن آن نگاه رالچ دایرکترن دمیلوت اندکلیل یه تدایک اون دگف متو به متو یا گربانو یهون نابته لیه بالوت ملکو یه مید در رکت گافیلم. با مراکل خولت میلیون آرت متو آرباشی سبات متو سلسا سبات وگنوچ دگافلگیوش ناتچو. سو یه دگافلگی که هنر به مجموعه‌زور ملو به ملو تلوکول لاتچار یه میفلگه. خولت تیغ آزور دگ مسکون های اندیشی سمت متو سمان آرت میتریکتون مجبور تلوکوان. لما یه پرسنت سباست من پرسنت نو لب بی. اری گیج سلاله گناهی لکه. یه لمان نیت لکه. آن دنیا و کدوم لندن گرشین واقعم ران. ولت دنیا لسمین گندارن. سوست دنیا لسمین ولون. اینجا لواقعم را تبلوی من لکه و نگری لنب. گفتوش لذیق اولی بلند من لکه و نگر بزوجی جاین ورم. آهن بکر بیت فناک کلوتن. قدمی نگر کشن کلاکن ویچی لکل لونو کل لو بات ایگو مسیرت نو یه میفلگون دیگافی من لکم. علی بله زاغن یاندان دو بات ایگو قدر یه مسیچی کنه تنشی چکرال لزینو اهون تچ اماری کواگ مران نا کسامین گندر نا کسامینو لو بات اچ اماری لات ایگی لان سوکیا لعفراتا اندیوم لدبر برهان یه میگینو تفناکاوی سلالو لنزی مسفلگون دیگاف لکنه سلزی یه مجموعه آموزش ملو به ملو لهولت میلیون آرت متو آرباشی سبات متو سلسا سبات وگانوچ به مجموعه آموزش کدکم تسکت اساس وردرس اسفل لگیودیگا 100% لکوان خولت تیغ آودگمو به ولت آموزش تکفاف فلک های اندیشه سمت متو سمانی آرت متریکتون لامارکل تلوکان یا سامین ایتالیا تورنت میلیونوچن کتگرای آمارانه آفارکلو چافنگلو ارداتا تبگی آدرگوچوال. بدکلو ایتالیا از دگمو های اند میلیونی هال سوچ آشکوای یه سباعی ردیتی میت ابگمونات جن یه تباب روت منگستر درجه مرجع یا ملکتال.
36ኛው የአፍሪካ ህብረት ጉባኤ የአፍሪካ ነጻ የንግድ ቀጠና ትግበራን ማፋጠን በሚል ለሁለት ቀናት በአዲስ አበባ እንደሚካሄድ ተገልጿል። ጉባኤው የፊታችን ቅዳሜና እሁድ በዋና ጽህፈት ቤቱ አዲስ አበባ የሚካሄድ ሲሆን ከ51 ሀገሮች የተውጣጡ ልዑካን ቡድኖች በጉባኤው ላይ እንደሚሳተፉ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት አስታውቋል። በተጨማሪም 35 ርዕሰ ብሔሮች፣ 4 ጠቅላይ ሚኒስትሮች እንዲሁም ከ11 ሀገሮች የተውጣጡ የውጭ ጉዳይ ሚኒስትሮች እንደሚሳተፉ ተነግሯል። ይህ የመሪዎች ጉባኤ የተለምዶ ዓመታዊ ምልልስ አይደለም ያሉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ይልቁንም ሀገሮች በዚህ ውይይት ላይ በመሳተፍ በባለብዙ ወገን መድረኮች ማግኘት የሚያስችላቸውን ዲፕሎማሲያዊ ጥቅም የሚያገኙበት እንደሆነ አብራርተዋል። በዚህ መድረክ አፍሪካውያን ብቻ ሳይሆኑ የህብረት አባል ያልሆኑ ሀገራት ማለትም ፖርቹጋል፣ ስፔን፣ ኳታር፣ ኖርዌይ እና ጃፓን በከፍተኛ ባለስልጣናት ተወክለው ይሳተፋሉ ተብሏል። በሴኔጋሉ ፕሬዝዳንትና በአፍሪካ ህብረት ሊቀመንበር ማኪሳል የሚመራው ይህ የአፍሪካ ህብረት የመሪዎች ጉባኤ አዲስ የህብረቱን መሪ እንደሚሰይምና ኮሞሮስ ህብረቱን በሊቀመንበርነት የምትመራ ሀገር ሆና መመረጧም ተገልጿል። የአፍሪካ ነጻ የንግድ ቀጠና ትግበራን ማፋጠን ዋናው የመሪዎቹ የመነጋገሪያ አጀንዳ መሆኑም ተገልጿል። የ2014 ዓመት የብሔራዊ ፈተና ኩረጃን ከማስቀረት አንጻር መልካም ጅማሮ ቢሆንም እንደ ሀገር የተደራሽነት ስፋቱ አነስተኛ መሆኑ ተጠቁሟል። ይህንን ያሉት አሻም ያነጋገረቻቸው የትምህርት ባለሙያዎች ናቸው። በሌላ በኩል የ2014 የ12ኛ ክፍል ውጤት እንደ ሀገር የትምህርቱ ስርዓት ያለበትን የሚያሳይ መሆኑ የገለጹት ባለሙያዎቹ መሻሻል አለባቸው ያሏቸውን ነጥቦችም ዘርዝረዋል። የትምህርት ስርዓትን ከማስጠበቅ አኳያ አፈታተኑ መልካም ጎኖች እንዳሉትም ተነስተዋል። ኢየሩሳሌም አለሙ። የ2014 ዓመት የከፍተኛ ትምህርት ተቋማት የመግቢያ ፈተና ውጤት አስደንጋጭ መሆኑ አይታበይም። በቅርብ ዓመታት ከነበሩት ውጤቶችም እጅግ ዝቅተኛ ሆኖ ተመዝግቧል። የትምህርት ሚኒስቴር የ2014 ዓ.ም ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተናን በዩኒቨርሲቲዎች ከመስጠት ባለፈ የፈተና ኩረጃና ስርቆትን ለመከላከል በ12 ኮድ ማለትም በጥያቄ አቀማመጥ ስብጥር በሚል እንደሚያስፈትን አስቀድሞ ገልጾ ተግባራዊ አድርጓል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የ12ኛ ክፍል ብሔራዊ ፈተና ከዚህ በፊት እንደነበረው በአራት ኮድ ማለትም አራት የተለያዩ ፈተናዎች በጥያቄ አቀማመጥ ሳይሆን እስከ 12 እንዲሆን እየተሰራ መሆኑን ገልጸው ነበር። ይህ የፈተና ኩረጃን ለመከላከል ከሚሰሩ ስራዎች መካከል አንዱ መሆኑን የሚገልጸው የትምህርት ሚኒስቴር ጎን ለጎን እርስ በርስ የሚፈተኑት ተማሪዎች የፈተናውን ዝርዝር ጥያቄዎች በፍጹም የተገናኘ እንዳይሆን አቅዶ መስራቱንም አክሏል። እንዲህ ጥብቅ ቁጥጥር የተደረገበት ብሔራዊ ፈተና ውጤቱ እጅግ አስደንጋጭ ሆኗል። በተለይ ከዚህ ቀደም ከፍተኛ ውጤቶችን በማስመዝገብ ከፊት የሚቀመጡት የግል ትምህርት ቤቶች እንደወትሮ የላቀ ውጤት ያመጡ ተማሪዎችን ይፋ አላደረጉም። ይህን ተከትሎ አሻም በአዲስ አበባ ከተማ የሚገኙ የተለያዩ ትምህርት ቤቶች ላይ ምልከታ አድርጋለች። ወላጅ ተማሪዎችንና የትምህርት ባለሙያዎችን ለማነጋገር ሞክራለች። አሻም ይህ ውጤት እንዲመጣ እንደ ምክንያት ምንድን ነው የሚል ጥያቄንም አንስታለች። እንደ ሀገር አስደንጋጭ የሆነ ውጤት መሆኑንም ቢያምኑም ነገር ግን መስራት የቻሉና የለፉ ያሏቸው ተማሪዎችንም መለየት የተቻለበት መሆኑን አልሸሸጉም። ተማሪዎቹ ትምህርት አቁመው የተፈተኑባቸው ጊዜያትና ጦርነቱ በተማሪዎች ስነልቦና ላይ ከፍተኛ ተጽዕኖ አሳድሯልም ባይ ናቸው። ልጄ ገና ተፈታኝ ነች፣ የዚህ ዓመት ተፈታኝ ነች። ውጤቱ ብዙም አመርቂ አይደለም። ከተፈተነው ተማሪ የ5% ያክል ነው ተማሪ ያለፈው እና እንደ ሀገር ስታስቢው ከባድ ነው። ፈተና አሰጣጥ ላይ አንደኛ ነገር ለአሁኖቹ ተፈታኞች አዲስ ነው የሆነባቸው። ዩኒቨርሲቲ ውስጥ ገብተው ነው ፈተናውን እየተፈተኑ ያሉት እና ለመጀመሪያ ጊዜ ነው ከወላጅ ተነጥለው ወደ ፈተና የገቡት። የዛም ተጽዕኖ አለው። ፈተናው አመጣጡ ከታች ይመስለኛል 10 ስላልተፈተኑ ከ9 ጀምሮ ነው የመጣው ነው የሚሉት። እነሱ ግን የተዘጋጁት ከ10 በላይ ነው። በቃ ያጥናታቸው የነበረው የትምህርቱ ምድል አልነበራቸውም። ብዙ ጊዜ ሳይማሩም ቆይተዋል። አሻም የ2014 ዓ.ም ተፈታኝ ተማሪዎችንም አነጋግራለች። የሳፋሪ አካዳሚ ተማሪ ነኝ። በ2014 የማትሪክ የሀገር አቀፍ ማትሪክ ፈተና ውጤት 612 ነው ያመጣሁት። ያፈታተን ሁኔታው የኛ የመጀመሪያውን እንደመሆናችን መጠን ደስ የሚል ነበረ። ከቤተሰብ ተለይተንም ነበር የተፈተን ነው። መጀመሪያ ላይ ፍራቻም ነበረ። ነገር ግን ሲሄድ የነበረው ሁኔታ ከጠበቅኩት በላይ ነበረ። እናም ደግሞ እዛ የነበረንም በትንሹም ቢሆን ሶሻል ላይፋችንም ከነበረው አፈታተን ለየት ያለ ስለሆነ
አስደሳች ሁኔታ ነበር ያሳለፍኩት። ያ ፈተና ሁኔታ አሪፍ ነው ኩረጃ ምናምን ለመከላከል ከሆነ ግን የተፈተናቸው ግሬዶች ፌር አይደሉም። ባንዲ አራት አመት ለዞም የተነገረን ከ12ኛ ክፍል ግማሽ ሴሚስተር በኋላ ነው። ለዛ ሱሱ ነገር ትንሽ ከብዳል። ያው ከአምኖና ከዘንድሮ ጋር የተለየው ነገር ምንድነው? የዘንድሮ አልተለመደም ያሆኑ ማለት ነው። ምክንያቱም በዩኒቨርሲቲ ሄደን ነው የምንፈተነው። ሲቀጥል ደግሞ ለተማሪዎቹም የአራት አመት ሲሆን ትንሽ መደናገጥ ምናምን ሊያመጣ ይችላል። ያምነው ውጤት ከዚህ በፊት ከነበሩ ውጤቶች በብዙ መንገድ በጣም ዝቅ ያለ ውጤት ነበር ማለት የተጠበቀም አልነበረምና ብዙ ተማሪ አልፋል ተብሎ ሲጠበቅ በጣም በሚያሳዝን ሁኔታ በጣም ብዙ ተማሪ ወደቀበት ውጤት ነበርና አስደንጋጭም ነበር። አሻም ካነጋገረቻቸው መምህራን መካከለም በውጤቱ ላይ የነበራቸውን አስተያየት ሰጥተዋል። በሀገር ደረጃ ሀገሪቱ የነበረችበት የተዛባ የሰላም ሁኔታ ተማሪዎች ከፍተኛውን ነጥብ እንዳያመጡ ትልቅ ምክንያት ነው ብያስባለሁኝ። ምክንያቱም የፈተና ጊዜያቸው ከስድስት ወር በላይ እየተራዘመ ተማሪዎች የፈተና ዝግጅት ጊዜያቸው ሄዶ ነበር እና እንደኛ ትምህርት ቤት ውጤቱ በጣም ጥሩ የሚያስብል ነው። ምክንያቱም በጣም ብዙ ችግሮች ነበሩበት በራሱ የፈተናው መራዘም። የ9ና የ10 ጀምሮ ነው ፈተና ይመጣል ተብሎ የተነገረበት ጊዜ ቀድሞ አልነበረም እና ሁሉም መምህር ማለት ይቻላል አሁን እኛ ትምህርት ቤት ላይ ሞርኒንግ ክላስ ይጠራል። ጠዋት ጠዋት ይጠራና ትምህርት እስከሚጀመር ባለው እነዚህ ዩኒቶች ሪቫይዝ ያደርጋል፣ ኤክሰርሳይዝ ይሰራል፣ የቅዳሜ ትምህርትም ያስተምራል። ስለዚህ በዚህ መልኩ ትምህርት ቤቱም በደንብ እየተዘጋጀን ነው፣ ተማሪዎችም በደንብ እያጠኑ ነው። የአፈታተኑ ሂደት ኩረጃን ከማስቀረት አንጻር መልካም ቢሆንም እንደ ሀገር የተደራሽነት ስፋቱ አነስተኛ መሆኑን ያነሱት ደግሞ የሳፋሪ አካዳሚ ዳይሬክተር ናቸው። በሀገር ደረጃ ያው ከተፈተኑ ተማሪዎች 3% ብቻ ነው ለዩኒቨርሲቲ መግባት የቻለው። እንደ ሀገር ትልቅ ውድቀት ነው። የእውነት የትምህርት ስርዓቱ ምን ያህል ስራ እንደሚያስፈልገው ምን ያህል ክፍተቶች እንደነበሩበት የሚያሳይ ሁሉም ባለድርሻ አካል ኃላፊነቱን የሚወስድበት እና የሚያይበት አጋጣሚን የፈጠረ እንደ ሀገር እንደ ትምህርት ስርዓት እጅግ የወደቅንበት እንደ ባለሙያ እንደ ትምህርት ባለሙያ ደግሞ እጅግ ያዘንበት ውጤት ነው ያገኘነው። የትምህርት ቤታችን ከፍተኛ ውጤት 612 ነው። ከ600 በላይ አንድ ተማሪ ነው ያመጣው። ወደ ከ500 በላይ ግን 40 ተማሪዎች ከ500 በላይ አምጥተዋል ካስፈተናቸው። አሻም ይህንኑ መነሻ በማድረግ ከሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ትምህርት ሚኒስቴር ምላሽ ማብራሪያ ለማግኘት ተደጋጋሚ ሙከራ ብታደርግም ምላሽ ለመስጠት ፈቃደኛ ባለመሆናቸው በዘገባው ሊካተቱ አልቻሉም። ይሁንና የግል ትምህርት ቤቶች ከፍተኛ የስራ ኃላፊ ምላሽ አላቸው። የዘንድሮ የዩኒቨርሲቲ መግቢያ ውጤት የግል ትምህርት ቤቶችን ገበና ያሳየ ይሆን ወይ የሚል ጥያቄ ከአሻም የተነሳላቸው የግል ትምህርት ቤቶች ምክትል ፕሬዝዳንት በሰጡት ምላሽ ለውጤቱ መውረድ ዋነኛ ምክንያት በአገሪቱ የነበረው የጊዜ ክፍተት የተማሪዎቹን ንቃት አሳጥቷል ብለዋል። እንደ ሀገር 3 ምናምን ነው ያለፉት። እንደ ሀገር ከተወሰኑ የግል ትምህርት ቤቶች እና የመንግስት ትምህርት ቤቶች ውጪ አብዛኛው ብዙ ፐርሰንት እንዳላሳለፈ ነው የተገለጠው። 100% ያሳለፉ አንዳንድ ትምህርት ቤቶች አሉ። ግል ትምህርት ቤት ለምሳሌ ልባው የሚባል ሪሰርቹ ምን አለ ፕሮፌሰሩ በደንብ እንደያዙ አላቅም ዳታውን፣ ግን አንድ ትምህርት ቤት 100% እንዳሳለፈ ነው የተናገሩትና አንድ በሚባል መልኩ የተከረከመ ነው የሚመስለው ውጤት ነው ያሉት። ከሶስት ከተማ አስተዳደሮች ውጪ ግን ባለኝ አሰስመንት የግል ትምህርት ቤቶች 90% ያሳለፉ አሉ፣ 80% ያሳለፉ አሉ። ከኔም ትምህርት ቤት አይ ቲንክ ከ40% አካባቢ ይመስለኛል ያለፉት። የተከበሩት ፕሮፌሰር ብርሃኑ ይሄንን በደንብ ለምን እንዳልገለጹ ተላቀመ ነው። ይሄ ውጤት ዝቅተኛ የመጣበት የመንግስትም ችግር አለበት፣ የትምህርት ቤቶችም አስተዳደር ችግር አለበት፣ የወላጅም ችግር አለበት፣ የተማሪም ራሱ ችግር አለበት። አንደኛ የተማሪው ችግር ተዘናጋ 6 የመንግስትም ችግር ነው። 6 ተማሪ ከተቀመጠ በኋላ ይዘናጋል ተማሪ። አንዳንድ ጊዜ ፈተና ሙድ ነው። ተማሪ ሙዱ ጠፍቷል። ሙድ የጠፋ ተማሪ የተፈተነው ሁሉም አንድ ታርጌት ነው አቺቭ የምናደርገው
عند تارجت من المطاع عند هجر مالتينه هنو مقدر قلة مرتبات وش لفات وتات كليرلي موتات ما شاء الله بفيد فتنا يجازو ياج بربرو اندي يالو أصلبني لالو ما تو بسنتي لالو لكن ولا بروموشن ميت تكمل مالونه لقلة مرتبات انقدر ماستر الله فونا قر بدن بتماري وتشين النازجاج كنقدر بهلا من التمبت حميت ككل على مهونه من نقل سبت جزيره قلة مرتبات فتنا يجازل تماري وتش كورارا جالو وتاتي لوا وتالو ما تو بسنت أصلبني لالو أبواراج أصلبني فكرالو نبي بالو إيهو أهون الدلو متوال يا فتنا وتئت ملك أكنتك التلوجة مرت مينسترو بس تتجازت أي مجلة تكاد تيوناس تيت مستطاعشوا عيزا نجم كجل عند تمرت بيت أربع عند تماري بتشاس فتنا لباوي يمي بالو تمرت بيت نني 100% تماري وتشاشون أصل فوال بتأجر زندات ميكسد نو يا منجست تمرت بيت وش بتلاقي سبيشاليزد هونو بمنجست يتسرر تمرت بيت وش نبي يأكل لو يتسمر يالو تمرت بيت وش half performed much better ولا تاني عارق مو نيني ب ب church من عمقار affiliated يهونو church سايون directly religious كل سايونو جن عندنا سان جوزيف عندنا كاتيدرال يالو non profit تمرت بيت وش the highest انتن امتطوان I think the public yahalli he data bekinu anyone kazabala izirzir yemifelg qedim ndalkut be timirt mezana na be fetanawoch agency bekul post di honallu clean medereg yallabacho dataoch clean adergen sozat minim mintin ndaynor anybody mannim sow yeminegrachun adellem kaza hedachu mayet mitchulubetin access insetachuallen በኢትዮጵያ ራስን ለማጥፋት ገፊ ከሆኑ ምክንያቶች አንደኛው የፖለቲካው ሁናቴ መሆኑ ተገለጸ። አሻም ያነጋገረቻቸው የስነ ልቦና ባለሙያዎች እንደሚሉት ራስን ለማጥፋት በርካታ ገፊ ምክንያቶች አሉ። ከነሱ ውስጥ አንደኛው ወቅታዊው የፖለቲካ ሁኔታ ነው ብለዋል። በአምሮ ህመም የሚሰቃዩ በድብርት ውስጥ የሚገኙና በተለያዩ ሱሶች ውስጥ ያሉ ሰዎች ራሳቸውን ሊያጠፉ የሚችሉበት ሁኔታ እንዳለም ባለሙያዎች ይናገራሉ። ይህን ለመክታትና ለመቀነስ በዋናነት እንደመፍትሄ የተቆሙት ማህበረሰቡና መንግስት የበኩላቸውን ኃላፊነት ተወጥተው መስራት አለባቸው የሚለውን ነው። ተስፋውን ሰይድ ባለሙያዎችን አነጋግሯል። ራስን ማጥፋት በዓለም አቀፍ ደረጃ እንደ ትልቅ የሞት መንስኤ ይታያል። በመላው ዓለም በሚገኙ ወጣቶች ዘንድም ሶስተኛው ትልቁ የሞት መንስኤ ራስን ማጥፋት መሆኑን የዓለም ጤና ድርጅት መረጃ ያመለክታል። የዓለም ጤና ድርጅት ባለፈው ዓመት ባወጣው ጥናት መሰረት በዓለም አቀፍ ደረጃ በ40 ሰከንዶች ልዩነት አንድ ሰው ራሱን ያጠፋል። ወይም በዓመት ከ800 ሺህ በላይ ሰዎች ራሳቸውን የሚያጠፉ ሲሆን ከነዚህ ውስጥ ከ3/4ኛው በላይ የሚሆኑት ዝቅተኛና መካከለኛ ገቢ ባላቸው ሀገሮች እንደሆነ የኢትዮጵያ ህክምና ማህበር ድረገጽ የተገኘው መረጃ ያሳያል። በምስራቅ አፍሪካ ሀገራትም ራስን የማጥፋት አሃዝ በዓመት ከ100 ሺህ ህዝብ ከ5.02 እስከ 15.1 እንደሚደርስ የተባበሩት መንግስታትን ዋቢ አድርጎ ማህበሩ ከዚህ ቀደም ባወጣው ጽሑፍ አመልክቷል። በኢትዮጵያ ያለው ዓመታዊ ራስን የማጥፋት መጠን መካከለኛ እንደሆነ የሚጠቅሰው በድረገጽ የወጣው ጽሑፍ በዓመት ከ100 ሺህ ህዝብ 9.63 ሲሆን ይህም ማለት በየቀኑ 30 ሰዎች ራሳቸውን ያጠፋሉ እንደማለት ነው። እዚህ ጋር በጉዳዩ ላይ በቂ በሚባል ደረጃ ጥናቶችና ምርምሮች አለመደረጋቸው እንዲሁም ማህበረሰቡ ስለ ጉዳዩ ያለው ዕውቀት ዝቅተኛ መሆኑና እንደ ችግር የሚወራ ባለመሆኑ የበርካቶች ሞት መንስኤ ሳይወራ ወይም ተደብቆ ያልፋል። አንድ የቤተሰብ አባል ራሱን ሲያጠፋ ማህበረሰቡ ሰዎች ምን ይሉኛል በሚል ፍራቻ የሞቱን መንስኤ ይደብቃል አለያም ሌላ ምክንያት ለመስጠት ይሞክራል። ይደግሞ ችግሩን ይበልጥ ያባብሰዋል። ስለ ጉዳዩ በግልጽ አለመወራቱ አንድ ሰው ራሱን ሲያጠፋ ሰዎች ለምን ብለው እንዳይጠይቁና ከሌሎች ተሞክሮዎች እንዳይማሩ ያደርጋቸዋል። በእርግጥ ግን ራስን ማጥፋት ሲባል ምን ማለት ነው ለሚለው ጥያቄ አሻም ያነጋገረቻቸው ባለሙያዎች አስረድተዋል። ራስ ማጥፋት የምንለው ነገር አንድ ሰው ተስፋ ቆርጫለሁ ነገ እኛ ስንኖር ብዙ ጊዜ ተስፋ የሚባል ነገር አለ ነገ ምንለው ነገር አለ እና አንድ ሰው ራሴን አጠፋለሁ ብሎ ሲነሳ ነገ የምለው ነገር የለም ከመተንፈስ እና ድቤ ከመምታቷ ማገኘው ነገር የበለጠ ፔን የበለጠ ህመም የበለጠ ተስፋ መቁረጥ ነው። ስለዚህ ከዚህ በኋላ ከዚህ ዓለም ወይም ከዚህ ህይወት የማገኘው የማተርፈው ነገር ምንም የለም ብሎ ራሱ ላይ የሚወስነው ውሳኔ ነው እና አንድ ሰው ራሱን ለማጥፋት ሲነሳ ወይም ራስ ማጥፋት የምንለው ነገር ከችግሮች ከህመሞች በተለይ ስሜት ላይ ከሚደርሱ ህመሞች አምሮ ላይ ካሉ ህመሞች
በቃኝ የሚልበት ሰዓት ነው ማለት ነው። እና ራስ ማጥፋት የምንለው ነገር ህይወት በቃኝ ከሚለው ጋራ አብሮ እንዲሄድ የሚችል ነገር ሲጀመር ራስን ማጥፋት ማለት እኮ ለምንም ነገር ፍቅር ማጣት ማለት ነው። እምትኖርለት ምንም ነገር የለም ለመጨረሻ ለደርሳል ማለት ነው። ስለዚህ ራስ ማጣት በሁለት በኩል ማጥፋት በሁለት በኩል ተከፍለዋል። አንደኛው በቁም ያለ ራስን ማጥፋት፣ ሁለተኛው ደግሞ የመጨረሻው ደምድመክ ከዚህ በኋላ መኖር አልፈልግም ለምንም ነገር መኖር አልፈልግም ለምንም ነገር ስሜት የለኝም ስትል ራስን ሳጠፋል። እንደውም እንዳንዳንድ ሃይማኖቶች እኮ የሞተ ሰው ፍታት አይደረግለትም ነው ምን ይባላል ራስን ያጠፋ ሰው እንዴ? ስለዚህ ካንተ ከሆነ ሰዎች እንትን ጭምር ራስህን ተሰርዛለ ማለት የራስህ ያለውነ ማድረግን የማይገባ ራስን ማጥፋት አውላ አሻም ያነጋገረቻቸው ባለሙያዎች ራስን የማጥፋት ገፊናቸው ያሏቸው ምክንያቶችን ዘርዝረዋል። በመጀመሪያ አንድ ሰው የሙከራ ካረገ ከዚህ በፊት የራስ ማጥፋት ሙከራ ካረገ በኋላ ቀጥሎ ያንን ነገር የማሳካት እድሉ በጣም ሰፊ ሊሆን ይችላል። ስለዚህ ሰዎች ራሳቸውን ለማጥፋት የሞከሩ ሰዎች እና ሳይሳካላቸው የቀሩ ሰዎች መታየት አለባቸው፣ አይን ያስፈልጋቸዋል። ካልሆነ በስተቀር እነዛ ሰዎች ያንን ሙከራ የማሳካት እድላቸው በጣም ሰፊ ሊሆን ይችላል። አንደኛው እሱ ነው። ሁለተኛ በድባቴ ስሜት ውስጥ ያሉ ወይም በእንግሊዘኛው ዲፕሬሽን የምንለው አይነት ስሜት ውስጥ ያሉ በፊት በሚወዱት በፊት ደስታ በሚሰጣቸው ነገር ላይ ተስፋ የቆረጡ አብዛኛውን ጊዜ ሁለት ሳምንት እና ከዛ በላይ በአብዛኛው ጊዜ በኃይለኛ በሆነ የሐዘን ስሜት ውስጥ ደስታ ማጣት ስሜት ውስጥ የተቀመጡ ሰዎች ከዛም አልፎ ተርፎ ደግሞ አይሶሌት ያደርጋሉ፣ ራሳቸውን ከሰዎች ይለያሉ። እነዚህ ሰዎች አብዛኛው ጊዜ ምክንያቱም ሞር ኢንተራክት ሲያደርጉ ከሚወዷቸው ሰዎች ጋራ ሲሆኑ ሐሳባቸውን እንዳይቀይሩ ይፈራሉ። አንድ ሰሞን የምትሰማው የፖለቲካ ወሬ እኮ ወደዛ ነገር እና ሲጀመር ሞትን ራሱ እንድታስቡ ከሚያደርጉ ኬዞች እኮ ወቅቱ በዛ እንትን ላይ የምትሰማው ነገር እኮ ነው። ወሳኙ ኢንቫይሮንመንቱ ነው። እንድትሰማ ሞትን ራሱ ትዝ እንዲል የሚያደርግ ኮሮና ሰሞን ነው። ሳትፈልግ በግድ ሞትን ታስባል። በጣም ሀገር በጣም የተረበሸች ነው። ለምን መሰለክ? በዛ ልክ የመጣው ነገር ነው። ራስን እንደጠቅ ኑሮ ውድነት አንድ ክፍል ቤት 6000 እና 8000 እየከፈልክ የልጅህን ዳቦ ስታስብ፣ የባለቤትህን ስታስብ፣ የእናትህን እንባ ስታስብ፣ ጎዳና ላይ ደግሞ ገንዘብ አጥቶ የወደቀው ወንድምን ስታስብ፣ ለልጄ ዳቦ እኮ መግዣ ቸገረኝ የሚለው ወንድምን ስታስብ ትዝ የሚልክ መፍትሄ ብለም ይመጣልክ አንድ ነገር ነው። በቃ እንደው ባልኖርስ ወለሚለው ይሄን ነገር ሲጀምር ራስን ማጥፋት ሞትን ራሱ እንድታስብ ከሚያደርጉ ነገሮች እነዚህ ናቸው። ራስን ማጥፋት ከማህበራዊ ኢኮኖሚያዊና ፖለቲካዊ ችግሮች የሚመነጭ ቢሆንም ማህበራዊ ሴቶችን በማጠናከር መከላከል እንደሚቻል የስነ ልቦና ባለሙያዎቹ ይናገራሉ። ባለሙያዎቹ መፍትሄ ያሉትንም አብራርተዋል። ምናሳደጋቸው ልጆች ምን አይነት ልጆች ናቸው? ልጆቻችን ሲወድቁ ወይ ብለን ነው ሁሌ ማንሳትን ነው ወይ እናስለምዳቸው? የሆነ ነገር ሲሆኑ በህይወታቸው በእድሜያቸው የሚመጣባቸውን ቻሌንጆች፣ ጭንቀቶች፣ መከራዎች እንዴት ነው ፌስ አድርገው ማምለጥ ያለባቸው ማለፍ ያለባቸው? መንፈሰ ጠንካራ ጥሩ መንፈሳዊ ህይወት ያላቸው ልጆች። አንዳንዴ ደግሞ ልጆቻችንን ኤክስፖዝ የምናረጋቸው ነገሮችን በጣም ሪስክ የሆኑ ነገሮች ናቸው። ሶሻል ሚዲያው የሚያሳያቸው ነገር ያለ እድሜያቸው ነው ወደ ማህበረሰቡ የምንቀላቀላቸው እና ቤት ውስጥ የምናሳደጋቸው ልጆች ላይ በጣም ትኩረት ማድረግ አለብን። ነገ ልጄ ወጥቶ በሚገጥመው ቻሌንጅ ውስጥ እኔ በሌለሁበት ወላጅ በሌለበት ቦታ ላይ እንዴት ሆኖ ነው ህይወትን ዓለምን መጋፈጥ ያለበት የሚለውን ነገር ጉልበተ ጠንካራ ዜጋ መፍጠር ያለብን መጀመሪያ ቤት ውስጥ ነው። ከአስር ዓመት በላይ ልክ ሲሆኑ የራሳቸው ክላስ አላቸው። አይተ ከሆነ ምንም የላቸው የሚባለው ሜዛ አንድ ሩም አለ፣ እዛ ውስጥ ልጆች ይተኛሉ። ለልጅ ቼክ ማድረግ ብንችል ታምናለህ? አሁን አዲስ አበባ ላይ በጣም በሺዎች የሚቆጠሩ ልጆች እናት አባት እስከ 5 ሰዓት እስከ 6 ሰዓት ከተኙ በኋላ ከ6 ሰዓት እስከ 10 ሰዓት ኦንላይን ናቸው። ድንዝዝ ብለው ሶሻል ሚዲያው ያመጣው ነገር አለ። እኔ በጣም አደገኛ ኬዝ ገጥሞን ያውቃል በዚህ ጉዳይ ላይ ማለት ነው። የገዛ እህትና ወንድም እና የአባታቸውን ስልክ ያነሳሉ፣ የእናታቸውን ስልክ ያነሳሉ። በጣም ከጨቀጨቅ አባትም ላለመጠላት ስልክ ይገዛል ወይ ወንድማ ቤት ሄዳ ከሌሊት 6 ሰዓት አንስቶ እስከ ሌሊቱ 11 ሰዓት ጠዋት አይተከሆነ ይህን አድርጊ ድንዝዝ መርሳት ምናምን ነገር አክቲቭ አይሆኑም። በቃ ኢቨን እኮ ይሄ ብቻ አይደለም ብዙዎቹ ናቸው። ይሄ አንድ ሁለት ብቻም ሳይሆን በቃ ወጥተው ነው እንትን የሚሉት እና አይመርጡም። የምታየው ነገር ደግሞ መምረጥ አለብህ፣ የምትሰማው መምረጥ። አንድ ነገር ልንገርህ፣ ለመኪና ዘይት እኮ ሞተር ዘይት እኮ ትመርጣለህ።
ሰውን ለምንድነው ንግግር እንትንን ማትመርጠው መስመው ነገር የሚገባ እኮ ነው ሰው በዚህ ጋር የሚገባው በዚህ ምገ ለምን አትመርጠው ተመልካቾቻችን ከዜናዎቻችን ጋር አብራችሁን ስላላችሁ እናመሰግናለን። ዜናዎቻችን ቀጥለዋል። በቱኒዚያ ፕሬዝዳንቱ ላይ ትችት የሚሰነዝሩ ሰዎች እየታሰሩ እንደሆነ ተሰምቷል። የቱኒዚያ መንግስት በፕሬዝዳንት ካይስ ሰይድ ላይ ትችት የሚሰነዝሩ ታዋቂ ተቾችን በቁጥጥር ስር እየዋለች መሆኑን አልጀዚራ ዘግቧል። በእስር ላይ የሚገኙት ፖለቲከኞችና ሌሎች የመንግስት ተቾች ላይ ያነጣጠረ የእስር ማዕበል በቱኒዚያ ተነስቷል። የቱኒዚያ ፖሊስ ሁለት ታዋቂ የፕሬዝዳንት ካይስ ሰይድ ተቃዋሚዎችንም በቁጥጥር ስር አውሏል። ፕሬዝዳንት ሰይድ በ2021 ከዚህ ቀደም መፈንቅለ መንግስት ሊደረግ ነው በሚል በርካታ ሰዎችን ማሰራቸው ይታወሳል። የመንግስት ቴሌቪዥን በአብዛኛው የፕሬዝዳንቱ ተቾች ላይ ቃለ መጠይቅ ማሰራጨቱንም አቁሟል። እስራኤል በጋዛ በፈጸመችው የአየር ጥቃት ሰላማዊ ሰዎች ሳይገደሉ እንዳልቀሩ የፍልስጤም ቀይ ጨረቃ አስታወቀ። በጥቃቱ አንድ የሐማስ ነው የተባለ ግለሰብ ህይወቱ አልፏል ሲል የፍልስጤም ቀይ ጨረቃ የካቲት 6 ቀን 2015 ዓ.ም ባወጣው መግለጫ አስታውቋል። ቀይ ጨረቃው ይህን ይበል እንጂ በጥቃቱ የእስራኤል ድንበር ጠባቂ እንደተገደለም መረጃዎች ያሳያሉ። ኢየሩሳሌም አለማዋዘግ አሽቷለች ሃና ታደሰ ታቀርባለች። የእስራኤል ወታደሮች የካቲት 6 ቀን 2015 ዓ.ም ከፊሊስጤም ታጣቂዎች ጋር በተፈጠረ ግጭት አንድ ፊሊስጤማዊ መገደሉ ተዘግቧል። የእስራኤል ድንበር ጠባቂም ተገድሏል ተብሏል። የእስራኤልን ጦር ታጣቂዎች ለመያዝ ወታደሮቹ በሰሜናዊው ዌስት ባንክ አቅራቢያ ከሚገኘው አካባቢዎች መካከል ወደ ናቡስ እንደገቡም ተናግሯል። ወታደሮቹም ከታጣቂዎች ጋር የተኩስ ልውውጥ አድርገዋል። ባሳለፍነው ሳምንት መጨረሻ ከፊሊስጤም ግዛት ለተተኮሰ ሮኬት ምላሽ በሚመስል መልኩ ሰኞ ረፋር ላይ በጋዛ በርካታ ፍንዳታዎች ተሰምተዋል። የእስራኤል ጦር የሐማስ ሸባሪ ድርጅት ንብረት የሆኑ ሮኬቶችን ለማምረት የሚያገለግሉ እቃዎችን የያዘ ቅጽርን መምታታቸው ተናግሯል። ጥቃቱ የተካሄደው ቅዳሜ ከጋዛ ወደ እስራኤል ለተወረወረው ሮኬት ምላሽ ነው ሲል ሰራዊቱ አክሎ ገልጿል። የፊሊስጤም ቀይ ጨረቃ በበኩሉ ባሳለፍነው ዓመት ሁከት በተከሰከሰበት በናቡስ በተያዘው ዌስት ባንክ ውስጥ የእስራኤል ጦር ገና በማለዳው አድርጎታል ባለው ወረራ አንድ ሰው ተገሏል። ቀይ ጨረቃው ይህን ይበል እንጂ የእስራኤል ጦር ስለ ናቡስ ወረራ የተሰጠው ምላሽ አለያም ማስተባበያ የለም። እሁድ ዕለት በደርዘን የሚቆጠሩ የአረብና የእስላማዊ ሀገራት መሪዎች ከፍተኛ ባለስልጣናት በዌስት ባንክ የእስራኤል ድርጊት በእስራኤልና በፍልስጤማውያን መካከል ብጥብጥ እየጨመረ በመምጣቱ ክልላዊ ዥምር ሊያባብስ እንደሚችል አስጠንቅቀዋል። የፍልስጤም ፕሬዝዳንት ማህሙድ አባስ ፍልስጤማውያን በተያዘው ዌስት ባንክና በምስራቅ ኢየሩሳሌም ገዳይ ሲሉ የጠሩት ጥቃት እየደረሰባቸው መሆኑን ገልጸዋል። የዓለም መሪዎች የእስራኤልን ድርጊት እንዲያስቆምላቸውም ጠይቀዋል። ዓለም አቀፉ ማህበረሰብ የፍልስጤም ህዝብ መጠበቅና የእስራኤልን ጥቃት ማቆም አለበት ሲሉ አክለዋል። አባስ ድርጊቱን ቀይ መስመር እያለፈ ነው ሲል ገልጾታል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ባለፈው ወር በቀጠናው ባደረጉት ጉብኝት እስራኤል እያደረገች ነው ያሉት የሰፈራ መስፋፋት እንዳሳሰባቸው ገልጸዋል። እስራኤል ዌስት ባንክን መቆጣጠሯን ያወሱት ዘገባዎች በአሁኑ ጊዜ 475,000 የሚያህሉ እስራኤላውያን በፍልስጤም ግዛት ውስጥ ይኖራሉ። በእስራኤል የአየር ጥቃት ፍንዳታ ደርሶባታል የተባለችው ናብሉስ በፍልስጤም ብሔራዊ ባለስልጣን አስተዳደር ስር ትገኛለች። የኢራኑ ፕሬዝዳንት ኢብራሂም ራይሲ በቻይና የሶስት ቀናት ጉብኝት ለማድረግ ቤጂንግ ገብተዋል። ፕሬዝዳንቱ የማዕከላዊ ባንክ ገዢን፣ የውጭ ጉዳይና የንግድ ሚኒስትሮቻቸውን ያካተተ ልዑክ እየመሩ ቤጂንግ ተገኝተዋል። ይህም ከ20 ዓመታት በኋላ ቻይናን የጎበኙ የመጀመሪያው የኢራን ፕሬዝዳንት ያደርጋቸዋል። ከፕሬዝዳንት ሺ ጂንፒንግና ሌሎች የቻይና ከፍተኛ ባለስልጣናት ጋር እንደሚመክሩ የሚጠበቁት ፕሬዝዳንቱ በበርካታ ዘርፎች የትብብር ስምምነቶችን እንደሚፈራረሙ ፕሬስ ቲቪ ዘግቧል። በ2021 የ25 ዓመት ስትራቴጂካዊ የትብብር ስምምነት የተፈራረሙት ቻይናና ኢራን ጠንካራ የንግድ ግንኙነት እንዳላቸውም ይነገራል። ባለፉት 10 ወራት እንኳ ኢራን ወደ ቻይና ከ16 ቢሊዮን ዶላር በላይ የሚያወጡ ምርቶቿን ልካለች። በአንጻሩ ቴህራን 12.7 ቢሊዮን ዶላር ግምት ያላቸው ምርቶች ከቤጂንግ አስገብታለች።
ኢራን እና ቻይና በኒውክሌር እና የንግድ ማዕቀቦች ከምዕራባውያን ጋር መካሰስ ውስጥ ከገቡ አመታት ተቆጥረዋል። በተለይ የሩሲያና ዩክሬን ጦርነት ከተጀመረ ወዲህ ከሞስኮ ጎን ተሰልፈዋል በሚል ጫናው በርትቶባቸዋል። ቴህራን ለሞስኮ ድሮኖችን ሰጥታለች የሚለው ዜና ከተደመጠ በኋላም ምዕራባውያን ማዕቀቦችን ለመጣል ሲዘቱ መቆየታቸውን አጃንስ ፍራንስ ፕሬስ ዘግቧል። በአሜሪካ ሚቺጋን ዩኒቨርሲቲ ውስጥ 3 ሰዎች ተገደሉ። በሚቺጋን ስቴት ዩኒቨርሲቲ ውስጥ አንድ ታጣቂ በከፈተው ተኩስ ቢያንስ 3 ሰዎች መገደላቸውን ፖሊስ አስታውቋል። ፖሊስ እንዳለው ተጠርጣሪው ከጥቃቱ በኋላ በራሱ ላይ በመተኮስ ህይወቱን አጥፍቷል። ገዳዩ ሰኞ ምሽት በመስራቅ ላንሲንግ ከተማ ዋና ካምፓስ ላይ ባደረሰው ጥቃት ሌሎች 5 ሰዎችን አቁስሏል። ፖሊስ ተጠርጣሪውን ጥቁር ወንድ፣ ቁመቱ አጭር ነው ሲልም ገልጾታል። ከዩኒቨርሲቲውና ከማቾች ጋር ምንም አይነት ግንኙነት እንደሌለውም አስታውቋል። የፖሊስ መኮንኖች ወዲያውኑ ለጥቃቱ ምላሽ መስጠታቸውን ቢቢሲ ዘግቧል። ፖሊስ በመግለጫው የጥቃቱ ዓላማ እንደማይታወቅ ገልጾ የወንጀል ምርመራው እንደሚቀጥልም ተናግሯል። የዩኒቨርሲቲው ፖሊስ ምክትል ዋና አዛዥ ክሪስ ሩዝማን ሁሉም የዩኒቨርሲቲው እንቅስቃሴዎች ቢያንስ ለ48 ሰዓታት መቆማቸውንም ተናግረዋል። ድርጊቱን ቅዠት የሚመስል ሲሉም ገልጸውታል። ተመልካቾቻችን ከዜናዎቻችን ጋር አብራችሁን ስላላችሁ በድጋሚ እናመሰግናለን። ዜናዎቻችን እንደቀጠሉ ናቸው። አሁን የቢዝነስና ምጣኔ ሀብት ዘገባችን ወደ እናንተ የሚያልፍበት ሰዓት ላይ ደርሰናል። አብራችሁን ሆኖ የንግድና ቀጠናዊ ትስስር ሚኒስቴር ፈቃድ ባልተሰጣቸው ንግዶች ላይ ሲሰሩ ነበር ባላቸው 656 ተቋማት ላይ እርምጃ ወስጃለሁ ብሏል። የንግድና ቀጠናዊ ትስስር ሚኒስቴር ዴታ ተሻለ በልሁ ለኢዜአ እንደገለጹት ፈቃድ የወሰዱ ድርጅቶች ሕግን ተንተርሰው መስራት ግዴታቸው መሆኑን አንስተው ፈቃድ ባልተሰጣቸው ንግዶች ላይ ሲሰሩ ነበር ያሏቸውን 656 የንግድ ተቋማት ፈቃዳቸው መሰረዙን ተናግረዋል። ተቋሙ አድርጌዋለሁ ባለው ክትትል መሰረት ድርጅቶች በተቀመጠላቸው ህግ መሰረት እየሰሩ ካልሆነ ፈቃዳቸው ይሰረዛል። በዚሁ መሰረት ባለፉት 6 ወራት በተሰራ የቁጥጥር ስራ በፌዴራል ደረጃ በሚሰጥ የንግድ ፈቃድ ስር ካሉ ድርጅቶች 26 ተቋማት ፈቃዳቸው ተሰርዟል። 18 ተቋማት ደግሞ ማስጠንቀቂያ ተሰጥቷቸዋል። ማስጠንቀቂያ ከተሰጣቸው 18 ድርጅቶች መካከል 11ዱ ማስተካከያ በማድረግ እገዳ እንደተነሳላቸው ነው የተነገረው። እንደ ሀገር በሚኒስትሩ እንዲሁም በክልሎች በሚሰጡ ፈቃዶች በሚተዳደሩ ተቋማት ላይ በተደረገ የንግድ ፈቃድ ኦዲት 630 ፈቃዳቸው መሰረዙንም አመላክተዋል። በክልል ደረጃ ደግሞ 26 ተቋማት ፈቃዳቸው ተሰርዟል። በኢትዮጵያ የሚከሰቱ አለመረጋጋቶች የንግድ ስርዓቱን እየፈተኑት ነው ተብሏል። በኢትዮጵያ በተለያዩ አካባቢዎች እየተፈጠሩ ያሉ ሰው ሰራሽና ተፈጥሯዊ ችግሮች የንግድ ስርዓቱ ላይ አሉታዊ ጫና እያሳደሩ መሆኑ ተመላክቷል። አሻም ያነጋገረቻቸው የሚመለከታቸው አካላትም ችግሮቹ የንግድ እንቅስቃሴ እንዳይካሄድ ሲያደርጉ መቆየታቸውን የተናገሩት፣ ይህም በኢኮኖሚው ላይ ከፍተኛ ጫና እያደረሰ ነው ብለዋል። ተስሊም መሐመድ። በሰሜን ኢትዮጵያ ለሁለት አመታት የዘለቀውና በስምምነት የተቋጨው ጦርነት፣ በኦሮሚያና አማራ ክልሎች የሚፈጸሙ ተደጋጋሚ ጥቃቶች፣ የመንገድ መዘጋትና ሌሎች ሰው ሰራሽ እክሎች ኢኮኖሚውን ክፉኛ እንደጎዱት ይታመናል። ከሌሎች ተቋማት የሚወጡትና አሃዞች ከግምት ውስጥ ሳይገቡ ጦርነቱ ብቻውን እንኳን በመንግስት በኩል እንደተነገረው በቢሊየን የሚገመት ወጪ አስወጥቷል። ሀብት ንብረት አውድሟል። እንደ ኢትዮ ቴሌኮም ያሉ ተቋማትን ደግሞ ገቢ አሳጥቷል። እነዚህ ሰው ሰራሽ አሉታዊ ተግዳሮቶች ሳይከሰቱም ቢሆን የዋጋ በቱ በከፍተኛ መጠን እያሻቀበ መሄዱ አይታበልም። ይህንን የሰላም ሚኒስትር ዴታውም ለአሻም አረጋግጠውላታል። ጦርነቱ ደግሞ ሲታከል ነገሩን በእንቅርት ላይ አድርጎታል። አሁን ባለንበት ሁኔታ በተለያየ አካባቢ ችግሮች አሉ ከሰላም ጋር የተያያዙ። አሁን ይሄ ለንግድ እንቅስቃሴ ፈተና ነው፣ የሚካድ ነገር አይደለም። ጥሬ እቃዎች ረጅም ርቀት ተጉዞ ነው
ለአምራች ኢንዱስትሪዎች የሚደርሱት መንገዶች ሰላም ካልሆኑ የሚመረትበት አካባቢ ሰላም ካልሆነ ሰው ለምርት ግብአት የሚሆን ጥሪያቃ ይቃየኖርም ማለት ነው ትልቅ ችግር ነው። ከተመረተ በኋላም ደግሞ ወደ ተጠቃሚው ምርቱ መድረስ መቻል አለበት። እሱም ሰላም ይፈልጋል። ሶ በየአካባቢው ከመታዩት እንቅስቃሴዎች ግሮች ጋር ተያይዞ ፈተና አለ ማለት ነው። በኢኒሼቲቭ አፍሪካ የንግድና ሰላም አስተባባሪ ዳላ አሸናፊ ጦርነት ለንግድ ኢንዱስትሪው የሚጫወተውን አሉታዊ ሚና አስተው በኢትዮጵያም በተለያዩ አካባቢዎች በሚከሰቱ ግጭቶች ምክንያት የንግድ እንቅስቃሴ ማድረግ አለመቻሉን ተናግረዋል። ኢትዮጵያስ ባለፉት 3-4 አመታት በነበረ ጦርነት ምክንያት በነበረ ማህበረሰባዊ ወይ ኮሙኒካል ኮንፍሊክት በሚላቸው ምክንያት ንግድ እንቅስቃሴ ማድረግ አልቻለም። የዋጋ ንረት ምንም አይነት ወይ ኮሞዲቲዎች ወይ ፕሮዳክቶች ደግሞ አገሪቷ ውስጥ መንቀሳቀስ አልቻሉም። ሰዎች በነጻነት እየተንቀሳቀሱ የተለያዩ ቦታ አዳዲስ ንግዶችን መመስረት አልቻሉም። ስለዚህ በጣም ተጽዕኖ ነበረው። ንግዱ ላይ ደግሞ ተጽዕኖ ሲኖር ኢኮኖሚው ላይ ይታያል። ኢኮኖሚው ውስጥ ያለው ሁኔታ ደግሞ ያ ሁላችንም እንደምናቀው ነው። ግጭት በሚኖርበት ጊዜ አካባቢ ያሉት ህዝቦች እንደዚሁ ነው። አካባቢ ያሉ የንግድ እንደዚሁ የመንግስት መዋቅሮች በሙሉ ይጎዳሉ። እንዳልኩት ንግድ በተለምዶ ሊካሄድ የሚችልበት ሁኔታ ሰላም ሲኖር ነው። ሰው ገብቶ በሰላም ወጥቶ በሰላም ሲመለስ ነው ንግድ ሊስፋፋ የሚችለው። ያ በሌለበት ሁኔታ ላይ ንግድ ለማካሄድ ያስቸግራል። እና ይሄ ነው እንግዲህ የሆነው ባለፉት 2 አመታት። በሰላም በኩል አንጻራዊ መሻሻል እንዳለ የሚናገሩት ሚኒስተር ዴታው ያለ ሰላም ትርፍ አለመኖሩን በመረዳት ሁሉም ሊሰራ ይገባል ባይ ናቸው። ስለ ትርፍ ስናስብ ያለ ሰላም ትርፍ አለ ወይ ነው እሱን ማሰብ ያስፈልጋል። ያለ ሰላም ትርፍ ሊኖር ይችላል ወይ? 1 ቢሊዮን ብር አትርፈን ከዛ በኋላ ደሞ በረብሻ ከተማው ተቃጥሎ አጠቃላይ ኢስታብሊሽመንቱም የሚጠፋበት ሁኔታ አለ። ነገር ግን ደግሞ 5 ሚሊዮን 6 ሚሊዮን ብር አትርፈን ግን ደግሞ ሀገርም ፒስ ሆኖ እዛ አካባቢ የሚሰራው ሰራተኛም ሰላም ቢሆን እሱ ነው ትርጉም ያለው። ዛሬ አግኝተን አከማይተን በኋላ ሀገር የሚነጣበት ትርፍ ሲባል ላስቲንግ መሆን አለበት። አሻራ ሌጋሲ ያለው መሆን አለበት። ለልጅ የሚተላለፍ መሆን መቻል አለበት። ያ ደግሞ የሚሆነው ቀጣይነት ያለው ሰላም፣ ዘላቂ ሰላም፣ ኢንክሉሲቭ ሰላም ሲኖራት ነው ሀገር። ሶ እዛ ላይ እያንዳንዱ የንግድ ሰው እሱን ማሰብ አለበት፣ ኮንትሪቢዩት ማድረግ መቻል አለበት። የጅቡቲ ባለሀብቶች በድሬዳዋ ንጻ የንግድ ቀጠና ላይ እንዲሰሩ ተጠይቀዋል። በጅቡቲ የንግድ ምክር ቤት ፕሬዝዳንት የሱፍ ሙሳ ዳዋሌ የተመራ ልዑክ ቡድን የቅሊንጦንና ቦሌ ለሚ ኢንዱስትሪ ፓርኮችን ጎብኝቷል። የልዑካን ቡድኑ በጉብኝቱ በቅሊንጦና ቦሌ ለሚ ኢንዱስትሪ ፓርኮች የተከናወኑ የልማት ስራዎችን፣ የባለሀብቶች እንቅስቃሴም የጎበኙ ሲሆን በኢትዮጵያ ኢንዱስትሪ ፓርኮች በስራ እድል ፈጠራ የኢንቨስትመንት አማራጭና ለባለሀብቶች ስለሚደረጉ ማበረታቻዎችና በቴክኖሎጂ ሽግግር ላይ በተሰሩ ስራዎች ዙሪያ ገለጻ ተደርጎላቸዋል ተብሏል። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የኦፕሬሽን ዘርፍ ምክትል ስራ አስፈጻሚ ሽፈራው ሰለሞን የንግድ ምክር ቤት ልዑካን ቡድኑ ኢንዱስትሪ ፓርኮችን መጎብኘታቸው በሁለቱ ሀገራት ያለውን የንግድና የኢንቨስትመንት ትስስር የሚያጠናክር ነው ብለዋል። በተጨማሪ ከጅቡቲ በቅርብ ርቀት በተገነባው የድሬዳዋ ንጻ የንግድ ቀጠና የጅቡቲ ባለሀብቶች ገብተው ኢንቨስት እንዲያደርጉ ጥሪን አቅርበዋል። የጅቡቲ የንግድ ምክር ቤት ፕሬዝዳንት የሱፍ ሙሳ ዳዋሌ የጅቡቲ ባለሀብቶች በድሬዳዋ ንጻ የንግድ ቀጠና ገብተው እንዲሰሩ አስፈላጊውን ድጋፍና ክትትል እናደርጋለን ማለታቸውን ከኢትዮጵያ ኢንዱስትሪ ፓርኮች ማህበራዊ ትስስር ገጽ ላይ ተመልክተናል።
በናይጄሪያ ከፍተኛ የገንዘብ እጥረት መፈጠሩ ተሰምቷል። ናይጄሪያውያን ገንዘብ ለማውጣት በባንኮች አቅራቢያ ለሊቱን በመተኛት እንደሚያሳልፉም ተሰምቷል። በጧት ከኤቲኤም የገንዘብ ማሽን የናይጄሪያ መገበያያ ገንዘብ ሆነውን ናይራ ለማግኘት ነው አዳራቸውን በባንኮች አቅራቢያ የሚያደርጉት። በአዲስ ምስልና በበቂ ሁኔታ ያልታተሙ የናይራ ኖቶች ለተፈጠረው የገንዘብ እጥረት በመክንያትነት ተጠቅሰዋል። የናይጄሪያ ጠቅላይ ፍርድ ቤት የናይራ የቀድሞው የገንዘብ ኖት ማስረከቢያ ቀነ ገደብ እንዲራዘም ትዕዛዝ ቢያስተላልፍም ነገር ግን ይህ ለውጥ እንዳላመጣ ቢቢሲ ዘግቧል። የናይጄሪያ ማዕከላዊ ባንክ ሲቢኤን የቀድሞውን ገንዘብ ለመተካት የዋጋ ንረትን ለመቅረፍ ሐሰተኛ ወንጀሎችን ለመግታት አዳዲስ ባለ 200 500 እና 1000 ናይራዎችን በአዲስ መልክ ቀርጿል። ገንዘቡ በአዲስ መልክ መዘጋጀቱ በግለሰቦችና በኩባንያዎች እየተጠራቀመ የሚገኘውን የተወሰነ ገንዘብ ወደ ፋይናንስ ራቱ ይመልሳል ተብሎ ተስፋ ተሰንቆበታል። ሀገሪቱ በተያዘው ወር ማገባደጃ ፕሬዝዳንታዊ ምርጫ ለማድረግ እየተዘጋጀችበት ባለችበት ወቅት ይህ መፈጠሩ በሀገሪቱ ምርጫ ላይ ጥላ ሊያጠላ ይችላል የሚል ስጋትም ፈጥሯል። ጃፓን ከተጠበቀው በታች የኢኮኖሚ እድገት ማስመዝገቧ ተገለጸ። የእስያ ባለ ሁለተኛ ትልቅ ኢኮኖሚ ባለቤት ጃፓን ከጥቅምት እስከ ታህሳስ ወር ባለው ጊዜ ውስጥ 0.2 በመቶ እድገት አስመዝግባለች። ይህም ከሚጠበቀው በታች መሆኑን አልጀዚራ ዘግቧል። ምንም እንኳን ከኮቪድ-19 ወረርሽኝ በኋላ የሀገሪቱ ድንበሮች ዳግም መከፈታቸው ለኢኮኖሚያዊ እድገት በር ይከፍታል ተብሎ ተገምቶ የነበረ ቢሆንም የእስያ ሁለተኛ ደረጃ ትልቁ ኢኮኖሚ ያላት ጃፓን ከጥቅምት እስከ ታህሳስ ወር በ0.2 በመቶ ብቻ ማደጉ የዓለም ኢኮኖሚ መቀዛቀዝ በማገገም ላይ ያለውን የሀገሪቱን ኢኮኖሚ እየጎተተ ሊሆን እንደሚችል የሀገሪቱ መንግስት አሃዛዊ መረጃዎች ያመላክታሉ። በብሉምበርግ በተደረገው ጥናት በ2022 የመጨረሻ ሩብ ዓመት የ0.5 በመቶ እድገት ጃፓን ታስመዘግባለች የሚል ትንበያ ነበር። ጃፓን የተጣለውን የጉዞ ገደብ ከሁለት ዓመት ተኩል በኋላ ማንሳቷ ይታወሳል። ይህም በቀጣይ ኢኮኖሚዋ እንደሚያንሰራራ ተጠባቂ አድርጎታል። በአሜሪካ የሚመረቱ ተንቀሳቃሽ ስልኮች የቴክኒክ ችግር እንዳጋጠማቸው ተገለጸ። በርካታ የአሜሪካ የሞባይል አገልግሎት አቅራቢዎች ሰኞ ማታ የቴክኒክ ችግር እንዳጋጠማቸው ነው የተዘገበው። ዳውን ዲቴክተር የአገልግሎት ችግሮችና መቆራረጦችን የሚከታተል ድረገጽ እንዳመለከተው AT&T ቲ ሞባይል፣ ቨራይዘን ኤንድ ቦስ ሞባይል በሰኞ ምሽት ላይ የቴክኒክ ችግር ማሳየታቸውን ያስታወቀው። የቲ ሞባይል የቴክኖሎጂ ፕሬዝዳንት ኔቪል ሬይ ሰኞ በትዊተር ገጻቸው እንዳስታወቁት ኩባንያው የፋይበር መቆራረጥ ችግሮችን እያስተናገደ ነው። ይህም በተለያዩ አካባቢዎች አንዳንድ የድምጽና የመልእክት መላላኪያ አገልግሎቶች ላይ አልፎ አልፎ ተጽዕኖ እንዳሳደረ መግለጻቸውን CNN ዘግቧል። ተመልካቾቻችን ለለቱ ያዘጋጀናቸው ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ተድባ በማርያም አዛናው ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አድርጌያለሁ። ቀሪ አሻም ፕሮግራሞች ይቀጥላሉ። አሻም ለኢትዮጵያችን!